ብሬትዮ ሚዲያ በታህሳስ 9/2011 ዓመተ ምህረት በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። አቶ አወል አርባ የአፋር ክልል ርዕሰ መስተዳድር ሆነው ተሾሙ። የአፋር ክልል ምክር ቤት በትላንትናው ዕለት ባካሄደው አስቸኳይ ጉባኤ የክልሉን ርዕሰ መስተዳድርና ሌሎችን ሹመቶችን አጽድቋል። በዚህ መሰረት አቶ አወል አርባ የክልሉ ርዕሰ መስተዳድር ሆነዋል። አቶ ኡስማን መሐመድ ሁመዳ ምክትል ርዕሰ መስተዳድር ሆነው ተሹመዋል። እንዲሁም ወይዘሮ አሚና ሴኮ የክልሉ ምክር ቤት ዋና አፈ ጉባኤ ሲሆኑ ወይዘሮ ሐዋ ከሎይታን ምክትል አፈ ጉባኤ አድርጎ ሹመዋል። ምክር ቤቱ በርዕሰ መስተዳድሩ የቀረቡለትን የክልሉን ካቢኔ አባላትና የዞን ዋና አስተዳዳሪዎች ሹመትም አጽድቋል። አቶ አወል በዚሁ ጊዜ በአገሪቱ የተጀመረውን ሁሉን አቀፍ ለውጥ ለመተግበር የክልሉ መንግስትና መሪ ፓርቲው የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ ዝግጁ መሆናቸውን አስታውቀዋል። የህዝቡን የልማትና የመልካም አስተዳደር ጥያቄዎች ለመመለስ መዘጋጀታቸውን ገልጸዋል። ፓርቲው በቅርቡ ባደረገው ጉባኤ ነባር አመራሮችን በክብር በመሸኘት የተሻለ የትምህርት ዝግጅትና የህዝብ አገልጋይነት ስሜት የተላበሱ ወጣቶችን ወደ አመራርነት ማምጣቱንም ተናግረዋል። ምክር ቤቱ በክልሉ የአስፈጻሚ አካላትን አደረጃጀት ከሀገራዊ የሪፎርም ስራዎች ጋር ለማጣጣም ያዘጋጀው ማሻሻያ አዋጅ በማጽደቅ ጉባኤውን አጠናቋል ሲል የዘገበው ኢዜአ ነው።